لرسول الله يقين ذاتيا إلى عفات ويتسو لرسول نبي يقين ذاتيا إلى عفات ويتسو لنور فاز فاز بالنهور نبي لزلا حضلو زنور فاز فاز بالنهور የተወደዳችሁና የተከበራችሁ ተመልካቾቻችን አሁን እንግዲህ እንደምትመለከቱት ያለንበት ቦታ የሸዋል ኢድ የሚከበርበት እንዲሁም ደግሞ በዚህ በሸዋል ኢድ በዓል የተለያዩ ሸይኾች ፈጣሪያቸውን የሚያመሰግኑበት ሰዓት ተጀምሯል ማለት ነው። እዚህ አጠገቤ አንድ ሰው አለ። እስቲ በቅድሚያ እንተዋወቅ። እሺ፣ ኻሊድ ሁሴን እባላለሁ። እሺ ኻሊድ፣ እንግዲህ ፕሮግራሙ ጀምሯል፣ የሸዋል ኢድ በዓል ጀምሯል። እዛ ጋር እንደምንመለከተው እንግዲህ በዓሉ ማጀቢያ ይሆን ዘንድ ከበሮም እየሞቀ የሚገኝበት ሁኔታ ነው ያለው። እስቲ በቅድሚያ ከበሮ ለምንድን ነው የሚሞቀው ከሚለው እንጀምር። አዎ፣ ከበሮ ያው የሚሞቀው ድምፁ እንዲስተካከልና ቤዙ እንዲስተካከል ነው ትልቁ ነገር እና የሰውየው ድምፅና ከበሮ ከሞቀ በኋላ ያው እዛ ላይ ይወጣል። ያው ድምፁ ፈጣሪ የሚያመሰግነው ሰውዬና ድምፁን አንድ ላይ እንዲሄድ እንዲያምር ነው ያው ከበሮ የሚሞቀው ማለት ነው ትልቁ ነገር። መልካም። እንግዲህ የከበሮ የሚሞቅበትን ሚስጥር ተረድተናል። እዚህ ጋር ደግሞ የተለያዩ የሃይማኖት አባቶች በጋራ ሆኖ በጀማአ ሆኖ ፈጣሪያቸውን እያመሰገኑበት ያለው ሁኔታ ነው። እስቲ በሸዋል ብቻ ይሄ ነገር የተለመደ ያይሆነ ይመስለኛል እና እስቲ ስለዚህ ደግሞ ፈጣሪን የሚመሰገንበት ሁኔቱ ሂደቱ ምን እንደሚመስል ደግሞ ለውድ ተመልካቾች። ትልቁ ነገር ከሸዋል ፈጣሪ ማመስገን ነው ትልቁ ነገር። ፈጣሪን እያመሰገኑ ያው በማግስቱም ያድሩበታል። ከዛ በኋላ በረመዳን ወር ውስጥ በድሪ የሚባል በ17ቱ ላይ ጾም ረመዳን ስንጾም በ17ቱ ላይ ከበሮ ይመታል በበድሪ ፈጣሪ መለመን። ከዛ በኋላ በ27ቱ ረመዳን ወር ላይ ከበሮ ይመታል ማለት ነው። ከዛ በኋላ ስድስቱን ሸዋል ስንጾም በማግስት በስድስተኛው ስንጨርስ በኋላ እዚህ ያው ከበሮ ይመታል ማለት ነው። ብዙ ጊዜ በሐረር በዓል ላይ በዓል ብቻ ሳይሆን እንደ ሃይማኖት ነው ትልቁ ነገር ማለት ነው። እዚህ ቁጭ ብሎ ፈጣሪ የሚለምኑ ሰዎች የሃይማኖቱን ነገር ነው ፈጣሪን መለመን የሚይዙት ማለት ነው። ሆኖም ቢያንስ በሐረር ውስጥ በሚታወቀው ልጃገረድም ሴት ገረድም በአመት አንድ ብቻ ነው ከቤት የምትወጣውና እዚህ ነው ተገናኝቶ እዚህ ያያታል። ከዛ የማን ቤተሰብ እንደሆነች ይከተላታል። ከዛ በሩን ያያል። ከዛ በኋላ ሽማግሌዎቹን ይልካል። ሽማግሌዎቹ ወደ ቤታቸው ሲመጡ መጀመሪያ የልጅቷን ቤተሰብ አሰላሙ አለይኩም ብሎ ያናግራቸዋል። ቁጭ ይላሉ። ከዛ እዚህ ቤት ልጃገረድ መኖሩና አለመኖሩን ምልክት አለ ቤት ውስጥ ማለት ነው። በሐረሪ ባህል ውስጥ መብረባ ይባላል። መብረባ ላይ ምንጣፎች ይቀመጣሉ። ሲቀመጡ ልጃገረድ አለ ማለት ነው። ከዛ ጥያቄ ይጠየቃል ማለት ነው። ከጥያቄ በኋላ ያው ልጁ ይገኛል ማለት ነው። ያው በፊት እንደዛ ነበረ በዓሉ። ያው ትንሽ ያው በዓሉ ያው አሁን በጥረት እየተመለሰ ነው። ያንስ ዘመን ቴክኖሎጂ ምናምን በማለት ያው የበፊቱ በዓል የበፊቱ የነበረው የሃይማኖት በዓል ስለሆነ በጣም ክብርም አለው። ታላቅም ታናሽን ያከብራል። ከቤት ማንም አይወጣም ማለት ነው። እንደሚታወቀው የሸዋል ኢድ በዓል ሲታሰብ በተለይ ደግሞ ሴት ልጃገረዶች አምረው ተበው ወጥተው በቤተሰብም ፍቃድ አግኝተው ምሽቱን ከጓደኞቻቸው ጋር በጋራ የሚያሳልፉበት እለት ነው። ቤተሰቦችስ በዚህ ረገድ ምን አይነት ሚና ይጫወታሉ? ለልጆቻቸው ምን ምን አይነት ነገሮችን ያደርጋሉ? አው እዛኔ ቤተሰቦቹ በፍቃድ ቤተሰቦቹም አንድ ላይ ሆኖ ነው የሚመጡት። አንድ ላይ የበዓላቸውን ልብስ ለብሶ አሁን የሚታዩ እዚህ ጋር መቆም ያዙት ምናምን ሲታይ የበዓል ልብስ ገና በኋላ ይመጣል መሰለኝ። እና የበዓል ልብስ ከቤተሰብ ጋራ ነው የምትወጣው። አትለይም ከቤተሰብ ጋራ ከአባቷ ከእናቷም ይሁን ወንድሞቿም ታላቁም ከሆኑ በኋላ ከቤተሰብ ጋራ ይመጡና ያዩና ከዛ በኋላ ማታ እስከ 6 ሰዓትም ቢሆን ይመጡና ከዛ በማግስቱ ጠዋት እስከ 10 ሰዓት ይቀመጣሉ። በዛ ምክንያት ነው በዓሉ የምታየው።
መልካም እንግዲህ አሁን ደግሞ በተከታይነት እንደው ፍቃድ ከሆነ የዚህ የሸዋሊድ በዓል የበለጠ ውበት እንዲኖረው እንዲያምርና ማህበረሰቡም እንግዲህ በጉጉት እንዲመለከተው እዚህ ጋራ እናንተ የምታደርጉት የምታሳዩት ትዕይንት የሰውን ቀልብ የሚገዛ ነው። እስቲ አንተ በግልክ እዚህ ጋር ከምትሉት ጥቂቱን እንደው ቀንጨብ አድርገህ በልልን ዜማውን። ያው ምንድነው ምለው ያው الله مزمرو ياو تشوق الله تشوق الله وي حبيب جيجوا تشوق الله وي تشوق الله تشوق الله حبيب جيجوي تكوح الله تكوح الله حبيب محمد رسول الله جيجوي تقاربا تقاربا حبيب رسول الله جيجوي ياو ينو ياو ليلو ترجمه محمدي ملك تنيا ومتو متو تفاقرو تتقاقونا كوشبالو تقو حالا مالت ياو عيني لا يمتايو كهول تقبابو تقام امرو تفاقرو توادرو مالتنا حبيبي يمتو سلوهونوي توادرونا تقرابرونا حبيبي نتبقا اتشو مالتنا መልካም እንግዲህ አሁን ወደ ተመልካቾቻችንም እናንተም እንደምትመለከቱት እኔም አንድ ያስተዋልኩት ነገር አለ። አሁን በዜማው ላይ ስትል ኩልም ተቀቡ ይላል። ለዛ ይሆን እናንተም ኩሉን የምትቀቡት? ብዙ ሰው ተቀበለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያው በሳምንት አንዴ ኩል መቀባት ለኔም ሱና ነው፣ ለአይናችንም መድኃኒት ነው። ያው ዛሬ እኔ ኩል የተቀባሁት ነብዩ ሰለላሁ ዐለይሂ ወሰለም ተቀባብቼ አምሬ እዚህ ጋር መገኘት አለብኝ መቻል ነው። ስለዚህ ኩል ተቀብታችሁ ወንዶችም ሴቶችም እንግዲህ የሸዋሊድ በዓል ላይ ወንዶችም ሴቶችም በተቻላቸው መጠን ባላቸው አልባሳት አምረው አጊጠው ተውበው የሚወጡበት በዓል ነው። እንግዲህ ስለነበረን ወንዶቹ ኩል ከተቀቡም ያው ሱና ስለሆነ ሴቶች በብዛት ያው የበዓል ልብስ ብቻ ለብሳ ልትገኝ ይገባታል። ለምን እሷ ኩልና ሽቶ ምናምን መቀባት የምትችለው የበዓል አጠገብ ስትሆን ጊዜ ብቻ ነው የተፈቀደላት ማለት ነው። ግን ለብቻው ደጅ ወጥታ ተቀባብታ አምራ አልተፈቀደላትም። እዚህ ቁጭ ያልነውም ያስተምራታል ማለት ነው። መልካም እንግዲህ ግን ነገር ግን የሸዋሊድ በዓል ደግሞ ለሴቶች ትልቅ ቦታና ክብር ተሰጥቶት እጅጉን በጉጉት የሚጠበቅ በዓል ስለሆነ ሴቶች ባላቸው ነገር አምረው ተውበው አጊጠው የሚወጡበት በዓል ነው ማለት ነው። ስለነበረን ቆይታ ከልብ ነው የምናመሰግነው። ውድ ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። እንግዲህ የሸዋሊድ በዓልን በአጠቃላይ ያለው ድባብ ምን ይመስላል፣ ምን ምን አይነት ሂደቶች፣ ምን ምን አይነት ክንውኖች እየተከወኑ ነው የሚለውን ደግሞ በአጠቃላይ በተከታይነት ወደ እናንተ የምናደርስ ነው የሚሆነው። አሁንም በድጋሚ አብሮነታችሁ ከኛ ጋር ይሆን። ኢዳይ ፋጡሜ ትረሱ ዘረሱሌ ጀነት ማ